በዛሬ ቪዲዮአችን የምናየው እንዴት ነው የዩቲዩብ ቻናላችንን ከቲክቶክ አካውንታችን ጋር ማገናኘት ምንችለው የሚለውን ምን ይሆናል ማለት ነው። እስከመጨረሻው አብራችሁን ቆዩ። የዩቲዩብ ቻናላችንን የቲክቶክ ፕሮፋይላችን ላይ ማስቀመጥ ለምን ይጠቅመናል? ቻናላችን በፍጥነት እንዲያድግ ያደርጋል ማለት ነው። ስለዚህ ቲክቶክ ላይ የአንድ ደቂቃ ቪዲዮ አጫጭር በመንለቅበት ሰዓት የቲክቶክ ፕላትፎርም ቪዲዮአችሁ ቫይራል ለመውጣት በጣም ቅርብ ስለሆነ ስለዚህ ሙሉ ቪዲዮን ሰው የዩቲዩብ ቻናላችሁ ላይ ገብቶ እንዲያይ ተጋብዙታላችሁ ማለት ነው። ስለዚህ አብዛኛው እናንተን የሚፈልግ ሰው ደግሞ ወደ ባዮአችሁ ይመጣል፣ የዩቲዩብ ቻናል እንዳላችሁ ቼክ ሊያደርግ ይችላል። ስለዚህ ፕሮፋይል ላይ ማስቀመጥ በጣም ይጠቅማል። አሁን እንዴት እንደምናረክ ከኔ ጋር አብረና ያለን ማለት ነው። ወደ ቲክቶክ አፕሊኬሽን እንገባለን። ወደ ቲክቶክ አፕሊኬሽን ከገባን በኋላ እዚህ ጋር ወደ ፕሮፋይል ወደሚለው እንሄዳለን። አካውንት ከሌላችሁ ሳይን አፕ አድርጉ። አካውንት መክፈት በጣም ቀላል ነው። እሱን አካውንት ካላችሁ እንደዚህ ይመጣላችኋል። ይሄ የኔ ፕሮፋይል ነው። እዚህ ጋር ቪዲዮ ይለቀቃችሁት ይኖራል እናንተ እኔ ጋር የለም። ከዛም እንደውም እናደርገው እዚህ ጋር ኤዲት ፕሮፋይል ሚለውን ክሊክ እናደርጋለን። ኤዲት ፕሮፋይል ካረግን በኋላ እዚህ ጋር ዩቲዩብ እና ኢንስታግራም ሚላለ ሁለት ሊንክ ማስቀመጥ ትችላላችሁ። ከዚህ በፊት ባለው ላይ የፌስቡክ እንዳየነው አሁን ደግሞ የቲክቶክን እዚህ ጋር ዩቲዩብ ሚለውን ክሊክ እናደርጋለን። አሁን የዩቲዩብ ሊንካችንን ከዚህ ጋር እናገናኛለን ማለት ነው። ኦኬ፣ ወደዚህ ጋር ተመጡና ቻናል ያስመረጣችኋል ማለት ነው። ኢሜላችሁን ታስገባላችሁ። እኔ መጀመሪያውን መረጥኩ። ከዛ እዚህ ጋር የኔ በአንድ ኢሜል የተከፈቱ 5 ቻናሎች ስላሉ ከነኚህ ውስጥ አንዱን እመርጣለሁ ማለት ነው። ይሄኛውን የመጀመሪያውን ክሊክ አደረኩት። ከዛ እዚህ ጋር ፍቃድ ይጠይቃችኋል አለው ሚለውን ክሊክ አደርጋለሁ። እንደምትመለከቱት አሁን የዩቲዩብ ቻናላችን ገብቷል። የኢንስታግራም ከፈለጋችሁ በተመሳሳይ መንገድ እዚህ ጋር ማስገባት ትችላላችሁ። አሁን ምንድነው ልዩነት የሚፈጠረው ባክ ብለን እናያለን። እንደምትመለከቱት ሰው ቪዲዮአችንን ካየ በኋላ ወደ ፕሮፋይላችን ሲመጣ እቺን አይከን ክሊክ ሲያደርግ ወደ ዩቲዩብ ቻናላችን ይሄዳል ማለት ነው። በቀላሉ ይሄን ይመስላል። የዩቲዩብ ቻናላችሁን በፍጥነት ነው የሚያሳድግላችሁ። ይሄው እንደምትመለከቱት ወደ ሊንክ ወዳደረኩት የዩቲዩብ ቻናል መጥቷል ማለት ነው። ይሄን ይመስላል። መቀጣይ በሌላ ቪዲዮ እንገናኛለን። መልካም ቀን።